የትግራይ መስተዳደር ባለስልጣናትና የዩኒቨርሲቲ ምሁራን ባካሄዱት ጥናት የሰብአዊ እርዳታ መቋረጡን ተከትሎ በተፈጠረው ረሃብ ከ700 ሰዎች በላይ በትግራይ በረሃብ ምክንያት መሞታቸውን መረጋገጡ ለአሜሪካ መንግስት ለተራድኦ ድርጅቶችና ለሰብአዊ ተቋማት አስደንጋጭ ዜና እንደሆነባቸው ዋሽንግተን ታይምስ ያሰፈረው ዘገባ ያመለክታል። የአሜሪካው ተራድኦ ድርጅት USAID ለአሶሺየትድ ፕሬስ የላከው ኢሜል እንዳመለከተው ከሆነ ከዚህ ለአደጋ ተጋላጭ የሆነ ህዝብ ሰብአዊ እርዳታ መስረቅ ፈጽሞ ይቅር ሊባል የሚችል አይደለም። ስርቆቱን በመቃወም የአሜሪካው ተራድኦ ድርጅትና የዓለም ምግብ ፕሮግራም ከሶስት ወራት በፊት ለትግራይ ያቀርቡት የነበረው የምግብ እርዳታ ማቋረጣቸው ከፍተኛ የሰብአዊ ቀውስ ማስከተሉን ሊገነዘብ እንደቻለ የአሜሪካው ተራድኦ ድርጅት USAID ለአሶሺየትድ ፕሬስ በላከው ኢሜል አሳውቋል። ትግራይ ባለፉት ሁለት ዓመታት የተካሄደው ጦርነት ማዕከል እንደነበረችና በዚህ ጦርነትም በመቶ ሺዎች የሚቆጠሩ ሰዎች እንደሞቱ የገለጸው ዋሽንግተን ታይምስ ጦርነቱም ጥቅምት 23 ቀን 2015 በፕሪቶሪያው በተፈረመው የግጭት ማቆም ስምምነት እንደተገታ ጠቁሟል። ጦርነቱ ይካሄድ በነበረበት ወቅት ትግራይ የሰብአዊ እርዳታ አቅርቦት ክልከላ ተጥሎባት እንደነበር የዘገበው ዋሽንግተን ታይምስ በዚህም ትግራይ ክፉኛ ተጎድታ እንደነበርም ገልጿል። የግጭት ማቆም ስምምነት ከተፈረመ በኋላ አሜሪካና የተባበሩት መንግስታት ለትግራይ የሰብአዊ እርዳታ ለማቅረብ ቢፍጨረጨሩም የሰብአዊ እርዳታው ለተቸገረው ህዝብ በመድረሱ ፋንታ ለስርቆት እንደተዳረገና በዚህ ተግባርም በእጅጉ የተደናገጡት የአሜሪካ መንግስትና የተባበሩት መንግስታት ያቀርቡት የነበረውን እርዳታ ማቆማቸው ነው የዋሽንግተን ታይምስ ዘገባ የሚያመላክተው። እናም የአሜሪካ መንግስትና የተባበሩት መንግስታት ከሰብአዊ እርዳታው ስርጭት የኢትዮጵያ መንግስት ባለስልጣን እጃቸው እንዲሰበሰቡ እየጠየቁ ይገኛሉ። በዚህ ፍጥጫ መካከል ለእልቂት እየተዳረገ ያለው የትግራይ ህዝብ ነው። ሰሞኑን የትግራይ መስተዳደር ባለስልጣናትና የዩኒቨርሲቲ ምሁራን ባካሄዱት ጥናት በረሃብ ምክንያት በሶስት ዞኖች ብቻ ከ700 ሰዎች በላይ እንደሞቱ በጥናት ማረጋገጣቸው ይፋ አድርገዋል። በትግራይ ሰባት ዞኖች የሚገኙ ሲሆኑ አራት ዞኖች የወራሪ ኃይሎች የሚገኙባቸው ናቸው። በእነዚህ አራት ዞኖች በረሃብ ምክንያት የሞቱ ሰዎች በእነዚህ ከ700 የሚበልጡ ሟቾች ጋር ቢደመሩ ቁጥሩ ምን ያህል አስደንጋጭ ሊሆን እንደሚችል ለመገመት አያስቸግርም። እናም ለዚህ ነው የአሜሪካ ተራድኦ ድርጅት USAID ለአሶሺየትድ ፕሬስ በላከው ኢሜል በተከሰተው ሰብአዊ ቀውስ እና ስቃይ በእጅጉ ደንግጠናል፣ እናም አሁን የሰብአዊ እርዳታ አቅርቦትን እንዴት በአስቸኳይ ልንጀምር እንችላለን በሚለው ላይ አተኩረናል። አሁን ማረጋገጥ የምንፈልገው ጉዳይ ቢኖር የምናቀርበው የሰብአዊ እርዳታ ለተቸገሩ ሰዎች በትክክል እንደሚደርስ ብቻ ነው ብለዋል። ባልተለመደ መልኩ የዓለም አቀፉ ተራድኦ ድርጅት ለአሶሺየትድ ፕሬስ በላከው ኢሜል ሰብአዊ እርዳታ ለማቋረጥ የወሰድነው እርምጃ እንጂ የመጨረሻ አማራጭ አድርጎ ለማሳየት ስርቆቱ በዓለም ተወዳዳሪ የሌለውና እጅግ የተቀናጀ ብሎታል። ነገር ግን የወሰደው እርምጃ ሌቦቹን ሳይሆን የተቸገረውን የትግራይ ህዝብ ነው ለከፋ ሰቆቋ፣ ረሃብና እልቂት ያጋለጠው። ሰብአዊነትን የሚጠብቀው የትግራይ ህዝብ ከአፉ የሰብአዊ እርዳታ የነጠቁትን የሰብአዊ አካላት ለፈጸሙት ጭካኔ ሌላ ቅጣት ለማስተናገድ እንደተገደደ አሁን ዓለም አቀፉ ማህበረሰብ በግልጽ ለማወቅ ችሏል። የተባበሩት መንግስታት አካላትና የአሜሪካ መንግስት ባለስልጣናት ውሳኔያቸውን የተሳሳተ መሆኑ አሁን የተገነዘቡ ይመስላሉ። ጸጸትህን መግለጽ አንድ ነገር ሆኖ አሁን ግን ጊዜ የማይሰጠው ጉዳይ ሌሎች በመቶዎችና በሺዎች የሚቆጠሩ ሰዎች በረሃብ ምክንያት እንዳይሞቱ የሰብአዊ እርዳታ በፍጥነት ለትግራይ ህዝብ ማድረስ ነው።